በዚ ጥልቅና ቆልቆለታ ማሻለቆ ብዙ ወጣቶች ኦፓል ፍለጋ ላይ ናቸው። በዚ ስፍራ የማዕድን ፍለጋ ስራው በጣም አደገኛ ነው። ለካለመጠን ያልደረሱ ልጆች ያለምንም መከላከያ ይሄንን ስራ እየሰሩ ነው ያሉት በስፍራው የጉልበት ሰራተኞች ተቆጣጣሪው ብርሃኑ አበበ ናቸው። የተለያዩ ኦፓሎች አሉ ያሉት ኦፓል ሻጭ ደግሞ ከነዚህም ውስጥ ክሪስታል ኦፓል፣ ጥቁር ኦፓልና ቀይ ኦፓል ይገኙበታል ብለዋል። እነዚህም ገበያ ላይ ሲቀርቡ የተለያዩ ለውጦች እንደሚደረጉባቸው ገልጸዋል። በጣም አደገኛ ነው። አንደኛ እዚህ ቦታ ላይ ለአካለመጠን ያልደረሱ ልጆች ናቸው ያሉት። ሲቀጥል የማዕድን ማውጣቱን ስራ ሲሰሩ ምንም አይነት መከላከያ የላቸውም። ለዚህም ይህንን ስራ በሚሰሩበት ወቅት ከስፍራው መክበድ ባሻገር ሕይወታቸውን አደጋ ላይ ይጥላሉ። There are several types of opal in Ethiopia. በኢትዮጵያ ብዙ አይነት ኦፓሎች አሉ። ክሪስታል ኦፓል፣ ጥቁር ኦፓል፣ ቀይ ኦፓልና ፋየር ኦፓል ናቸው። ገበያ ላይ ስናቀርባቸው ቀለማቸውና መጠናቸው ቅርጻቸው ይለያያል። Color, shape and size. በቅርጹ ይለያያል። የዓለም መንቁ ፋውንዴሽን የአፍሪካ ፕሮጀክት ዳይሬክተር በበኩላቸው የማዕድን ማውጫው ኢትዮጵያ ከፍተኛውን ማዕድናት እንድታመርት ይረዳታል ሲሉ ገልጸዋል። አክለውም ከስድስት ወራት በኋላ ዘርፉን እንደሚቀየር አስረግጠው ተናግረዋል። የማዕድን ማውጫው ኢትዮጵያ ከፍተኛውን ማዕድናት እንድታመርት ይረዳል። እነዚህ የማዕድን ሀብቶች ጥሩ ናቸውና እነሱን በደንብ ማስተዳደር፣ በገንዘብ፣ በኢኮኖሚና በተለያዩ ዘርፎች ከዚህ ተጠቃሚ መሆን እንዳለብን ማወቅ አለብን። ከስድስት ወር በኋላ ይህ የዘርፉን ተለዋዋጭነት እንደሚቀይር እርግጠኛ ነኝ። እንደ ፍራንስ 24 ዘገባ በኢትዮጵያ እንደ አውሮፓውያን አቆጣጠር በ2008 በሀገሪቱ ሰሜናዊ ክፍል የተከማቸው ኦፓል መገኘቱን ጠቅሶ ይህም ሁለተኛው የውጭ ንግድ ላኪ አድርጎታል ባይ ነው። በ2021 በንግድ ዘርፉ 2.6 ሚሊዮን ዶላር ተገኝቷል የሚለው ዘገባው፣ ነገር ግን ይህ ኦፓል ለኢኮኖሚው ለውጥ ሊያመጣ ከሚችለው ገቢ አንጻር ሲነጻጸር እምብዛም ነው ሲል አክሏል። በሌላ በኩል ከኦፓልና ወርቅ አቅርቦት ከ8 ሚሊዮን የአሜሪካን ዶላር አር በላይ የውጭ ምንዛሬ ማግኘት መቻሉን የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ይልቃል ከፈለ በስድስተኛው ዙር ሁለተኛ ዓመት ስድስተኛ መደበኛ ጉባኤ ላይ ለምክር ቤቱ ባቀረቡት ሪፖርት ላይ ተናግረዋል። በበጀት ዓመቱ ከጥሬና ተዋበ ኦፓል ከወርቅ አቅርቦት በድምሩ 8.1 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ማስገኘት ተችሏል። በተጨማሪም ከሀገር ውጭ የሚገቡ የማዕድን ውጤቶችን በሀገር ውስጥ ምርት በመተካት 2.4 ቢሊዮን ብር ግምት ያላቸው የውጭ ምንዛሬ የሚጠይቁ የማዕድን ውጤቶች መተካት ተችሏል። በአጠቃላይ በማዕድን ዘርፉ 147 ባለሀብቶች ፈቃድ በመውሰድ ለክልላችን የተለያየ ማዕድን ለማምረት ስምሪት አድርገዋል። እነዚህ ስራዎች እንደተጠበቁ ሆኖ በአልሚዎች ልየታ፣ ህገወጥ ማዕድን አውጪዎች ቁጥጥር፣ በዘርፉ የሚገኘውን የማዕድን ምርት በህጋዊ መንገድ ግብይት እንዲፈጸም ማድረግ ተግባሮችን ትኩረት ሰጠን በቀጣይ እንሰራለን። በሪፖርታቸው ኦፓል፣ ኳርትዝ፣ ማይካ፣ ባዛልትና የመሳሰሉት ማዕድናት እንዳሉ ማረጋገጥ ተችሏል ሲሉም ተደምጠዋል።